በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አልዓዛር እኔ ነኝ። መቃብሬን ተነስቼ ያየሁ ሞት እንደ እንቅልፍ የሆነልኝ ከሞትኩ 4 ቀን የሆነኝ በአራተኛው ክፍለ ጊዜ በሰርክ የገባሁ በአራተኛው ክፍለ ዕድሜ በማታ የተጠራሁ ሲጨርስ የጀመርኩ ተስካሬ ላይ ልደቴን ያከበርኩ ሁሉ ተስፋ የቆረጠብኝ ራሴም በራሴ ተስፋ የቆረጥኩ ሁሉ አልቅሶ የተጽናናብኝ ተውት ከእንግዲህ ዘመድ አይሆንም ያለኝ ይስሙኝ የነበሩ ይሸታል ብለው የሸሹኝ እህቶቼ በድን ነው ሲሉኝ አንተ ግን በስሜ የጠራኸኝ አዎ አልዓዛር እኔ ነኝ። መቃብሬን ነቅቼ ያየሁ ሐውልቴን ቆሜ ያፈረስኩ የሞትን መንገድ ጀምሬ የተመለስኩ ሁሉን ቻይ እጅ የተገለጠብኝ የሕይወት ድምፅ እንደገና የጠራኝ አልዓዛር እኔ ነኝ። ጌታዬ ፈዋሽ ሳይሆን ሙት አስነሺ ተብሎ የተመለከብኝ አልዓዛር እኔ ነኝ። ብዙ ተደርጎልኝ በትንሹ የምኖር እንኳን ኀጢአት ልሠራ የቀዘቀዘ ምስጋና ላቀርብ የማይገባኝ አልዓዛር እኔ ነኝ። አፈር ከሆንኩ ከተበተንኩ በኋላ የተሰበሰብኩ ከሰፈር ከመንደሩ ከቀዬ ከአድባሩ የወጣሁ ራቅ ባለ ስፍራ የተጣልሁ ከመሬት በታች የወረድኩ የዕድር ጥሩምባ የተነፋብኝ በደቦ ቀባሪዎች የተቀበርኩኝ ዕድር የተበላብኝ ካርታ የተጫወቱብኝ የእዝን ብድር የተመላለሱብኝ አፈር ነው አሉ ሰው አፈር ነው ወይ ተብሎ ደረት የተመታብኝ እንደማይሞቱ ሆነው በጣም ያዘኑልኝ አዎ አልዓዛር እኔ ነኝ። ተረኛው ሟች ቀብሬን ባይኔ ያየሁ ወዳጄን የለየሁ አዎ ኢየሱስ ክርስቶስ የተዛመደኝ በጥቁር ቀን የሰማኝ ከመጨረሻው ያስጀመረኝ እኔ ነኝ አልዓዛር ጌታዬ ተስፋ ያልቆረጠብኝ በክለሳ የምኖር ገና ታምሜ ሳለሁ ወዳጅህ ታሟል ብለው እህቶቼ ወደ ጌታ የላኩብኝ ከአሁን መጥቶ ይፈውሰኛል ስል ሞት የደረሰብኝ የበሽታ ብቻ ሳይሆን የሞት መድኃኒት መሆንን እንዲገልጥልኝ ጌታ የዘገየብኝ ለበለጠው ተአምር ዝም ያለኝ የሞትን መንገድ ለ4 ቀን ያህል ተጉዤ በታላቅ ድምፅ የመለሰኝ የሞት መንገድ ለደቂቃ ከተጀመረ ባለመድኃኒትም አይመልሰውም። እኔ ግን ከብርሃን ፍጥነት በላይ በሚሮጠው በሞት ሰረገላ ተሳፍሬ በማይመለሰው ባቡር እንደገና የተመለስኩ የጌታ ድምፅ እንደገና የጠራኝ በሞት ግዛት ቃሉ እንደሚያንቀጠቅጥ ያየሁ ጌታ ሲጠራኝ ሞት የፈታኝ መቃብር የተፋኝ እኔ ነኝ። ተዝካሬ ላይ ልደቴን ያከበርኩ እኔ ነኝ። ሞቼ የነበርኩ ሞትን በነበር የተረኩ ሰዎች ሳልስቴን ያለቀሱልኝ በአራተኛው ቀን ግን የዘመርኩኝ ሕዝባዊ አልቃሽ ያገኘሁ በቤተሰብ ምስጋና የተቀኘሁ እኔ ነኝ አልዓዛር በተቆረጠ ዕድሜ የምኖረው በሞቴ ብዙ አልቃሽ አግኝቼ በመነሳቴ ግን የተጠላሁ ጌታዬንም ያስጠላሁ ሞቴ እንጂ ሕይወቴ ወዳጅ የሌለው አልዓዛር እኔ ነኝ። የሞትንም ምሬት የሕይወትንም ጣዕም የማውቀው እኔ ነኝ። ሞትን የማያውቁ ሕይወትንም ያልቀመሱ ጨዋንን ባዮች አስተያየት ያበዙብኝ ሁለቱንም ያየሁ አልዓዛር እኔ ነኝ። ገና ነፍሴ ስትወጣ ስሜን ሽረው ሬሳው ይታጠብ ያሉኝ ጌታዬ ግን ከ4 ቀን በኋላ ለስሜ የጠራኝ ስም የማይሽረው የኢየሱስ ወዳጅ አልዓዛር እኔ ነኝ። ይሸታል አትቅረቡት የተባልኩ ጌታ ግን እስከ መቃብሬ የፈለገኝ የአማኑኤል ዕዳ አልዓዛር እኔ ነኝ። ታምሜ ብትመጣ በሽተኛው ፈዋሽ ትባል ነበር። ነፍሴ ስትወጣ ብትደርስ ሬሳው አልቀዘቀዘም ይሉህ ነበር። ሁሉ ሲበተን የመጣህልኝ ከሙታን መንደር አውጥተህ ከሰው ቁጥር የደመርከኝ የእኔ የትዕግሥት መጨረሻ ያንተ የሥራ መጀመሪያ የሆነልኝ አዎ አልዓዛር እኔ ነኝ። ክርስቶስም አንተ ነህ። አንተ ባለህበት ሞትና ጭንገፋ ልቅሶና ቀቢጸ ተስፋ የለምና እባክህ ቶሎና። ዓለም ሕመም ጠንቶባታል አርፋለችና ከሞተችም 4 ቀን ሆኗታልና አምላካችንና መድኃኒታችን ኢየሱስ ክርስቶስ ሆይ ቶሎና። እንደምታነሳኝ እያወቅህ ያለቀስክ ኃይል ሳለህ ርኅሩህ የሆንከው በርኅራሄ ኀጢአቴን በኃይልህ ጭንቀቴን የምታርቀው የአልዓዛር ወዳጅ ሙት አንሣው ጌታዬ ለዘላለም ተመስገን።